بواشنطن دي سي بميريلاند نا بفرجينيا كاري متجنن إثيوبيانوش بتلاقي دمو ينسى عن التعاوتش تمس اللي اللي إثيوبيا دمس هناشو بعلى فترة تامة تسرني وتشين دي فتو ست داكرو ست لفو ست داكو لنا براشو وندم توتشاتن وكون ده سالك في الأمارات فلقى لنا قاتم بتلاقي بواشنطن دي سي أكابي بمتجنن وإنجليزي إمباسي بتشاركام بتصاهم ببردوم بمسلف توان درجاتشو سجيه وده بيتهم دي ملص شوات ستة درجو تقل ستة درجو لنا براشو تبي أنا قلنا تشاتش بقوله إن كان ده سالك في الأمارات بس تاتشني ما تعرفش هذا الجو برجت يعطون درجاتشو زاري كبيت السب كقادين ياك هو داج كسمت بعد تقالك هاد سبعة وتاتو تشنا كابا بيكارلو حزب قام الجنانيتو بتعمل مياس دستناو لهولم لهولم لا تدستاتشو بقوله إن كان ده سالك في الأمارات زابير دستاني ما تعرفش هذا الجلن يتقلاتشن مجمرة انجي مجرشام دموالونم اتوان درقات شو لفته لديموكراسي بعمل بتنا بميقواز بت من قل لايت ابقو بمياسا فرونيتا بحر سنتكو هروب بنا اسكب بتو چنو عمتتو لارات تامة تاسك عيتوتا يا للي لهم تمرتمو ايه يقارانو يزيد رجت يزاد رجت ميبالا دلم بأي توبيا ينت بتشا بزوسو بتام بزوسو سيكوش نبر سيازن نبر زابيري تمسقاني هون يموت فرد يتفرد بات الملك يتبالو وند ماتشن زاري كبيت سوتشو كوغنو تشو تدبالكوان سلزيه انياهم مادرق ياللبن دستاتشنن بدستا ديه قلزن لا تقل دمو برتتن تنكرن دم من نقتل للناساس من نور دالن تقلاتشن تجمرن جي على اللقم فتسمو توبيا كتتبت تبت زرن ينا تسكم التفتا درس تقلاتشن من قتل اللقم ندستا دالن تقلاتشن من قتل اللقم سلزيه ኢትዮጵያውን ደሞቻችን እንኳን ዳሰላችሁናልን አሁንም ለትግል መነሳት ቆርጠን መነሳት አለብን በሌላ በኩል ደግሞ በዚህ ሰሞን ደስታችን ይያጣጣመን ያያልን ባለንበት ሰዓት በጣም የተቀየምነው ያዘንንበት ጉዳይ አለ በስንት መከራ ከናላሙዲ ከወያኔ እጅ ተፈልቅቆ በህዝብ እጅ የገባው ፌዴሬሽን በስነ ስርዓት ለአራት አመት ሲካሄድ አንዳንድ ጥቃቅን ጉድለትን ቢኖሩት ግን ትራንትናና ከትራንት ወዲያ የሰማነው እንደው በጣም መቅበጥ የሆነ ስራ አሳዝኖናል ያደሞ በእኛ እንደ ዋሽንግተን ዲሲ ጋራ ግብራይል በምንም ታምር አይሆንም እኛ ከሰው በልጠን ወይም ደሞ ሀያል ጉልበት ኖሮን ሳይሆን ሀቅን ይዘን ሀቅን ተመርኩዘን የኢትዮጵያ ስፖርት ፌዴሬሽን የኢትዮጵያን በተለይ ደሞ እኛ አምባሳደርም ኤምባሲ ለሌለን ኢትዮጵያውያኖች የኛ አምባሳደር የኛ ኤምባሲ የኢትዮጵያ ሰሜን አሜሪካ ፌዴሬሽን ነው ለኛ ስደተኞች በስደት ለምንከራተት ኢትዮጵያውያኖች ይብል ለሚመላለሱት ቢሆን بعامت عند جزي لسبات تكن إثيوبيا مننا نكسبتنا ليلا منم ترف من فلقونا قريد لهم سلام يسرى وفرانك يتيدي يتقبال مالتهم فلاقو تميل لنم تأييك أنم مالناكم وده في تمان تأييكم سراو على في النتيو السدو تأسرا سكاتوش ناتشو انديتي تاسبال بونتي وياني أمباس الدرنا تقلي منستري تبالوت دكتور سبورت ميدال متقابلوال تأييكوال اني ترى ترى لن كزيو كوستاتشين يميوش الاشلو يرزر راجوش ناتشو إننا لامو ديو ياني يرزر راجوش ناتشو እናንተ ተጠራርጋችሁ ኢትዮጵያ ሄዳችሁ ፌዴሬሽን መመስረት ይችላልላችሁ እኛ ግን ኢትዮጵያ ለጻነቷን እስከምታገኝ ድረስ ያልተሸራረፈ ንጻነት ከሁሉም የፖለቲካ ድርጅት ሲቪክ ማህበራት የሃይማኖት አባት እናት አርሶ አደሩ ሁሉ የተሳተፈበት የሽግግር መንግስት ሀቀኛ የሽግግር መንግስት ተመስርቶ ለወደፊቱ ሀቀኛና የተመረጠ መንግስት እስከሚቋቋም ድረስ በሽግግር መንግስት እጅ እንድትገባ ነው ኢትዮጵያ የምንፈልገው እንጂ በተፈቱት ደስተኞች ነን ያስፈቱ ደሞ አንዳርጋቸው ጽጌን ሞት ፍር የተፈረደበትን ያስወጣው የቄሮ የፋኖ የተንቆረቆረ ደም ነው ስር ቤቱን አቃጥሎት እነስክንድርም እናንዱ ዓለም ሌሎቹ ነኮኔል ደመቀም እነንግስትም የተፈቱት ገና በርካታ በሺህ የሚቆጠሩ ስረኞች አሉ በዚሁ በመሃል ሳይረሳ ለማስተዋወስ ላለፉት 27 ዓመት ትግራይ ጉድጓድ ውስጥ ተቀብረው እየተሰቃዩ ያሉት እነሱም ወላጅ ቤተሰብ አላቸው ከሞቱ ሞቱ በሉን ካልሞቱ ደግሞ እንዲፈቱን እንጠይቃለን እነጸጋዬ ደብተራው ኢሳክ ደብረጽዮን በለጣማ ስጦታው ሲል አበራሽ በርታ ወዘተርፈ የአባ አመራር አባላቶችም እንዲፈቱ በያለበት መጎትጎት አለብን ኢትዮጵያ ውስጥ በፖለቲካ ምክንያት አንድ ሰው መታሰር የለበትም እስር ቤቱ ወደ መዋለ ጻናት ወደ ልጆች ማሳደጊያ መቀየር አለበት ምናልባት አንድ ትልቅ እስር ቤት ለባለ ተረኞቹ ህዝብን ለደበደቡ ህዝብን ለፈጁ ህዝብን ለመበዘሩ ለወያኔ ባለ ስልጣናት እስር ቤት ያስፈልጋል ግን እሱም ቢሆን ወደፊት ግዛይ ህዝባዊ መንግስት ሽግግር መንግስት ሲመሰረት በህግ የሚደረግ ነው ከዛ በተረፈ ግን ምንዘናጋ ነገር የለውም ባሁን በኢቲቪ ወይም ደግሞ በወያኔ መድረክ ላይ የሚሰማ ነገር አለ ከተቀላሚ ሲሰሩ ኢትዮጵያዊነትን ይሰብካል በጣም እናመሰግናለን
ለነገሩ ሌሎች ኢትዮጵያ ህዝብ ነው ኢትዮጵያ ኢትዮጵያ ስለ ነበር እንጂ ኮያኔ ያደግ ኢትዮጵያ አይደለም አሁን ተምሮ ነቅቶ ዶክተር አብይ ኢትዮጵያ ጋራችን በማለቱ ደስ ይለናል በዛ መድረክ ላይ በመናገሩ አንዳንድ ቃላቶች ደስ ይለናል አንዳንድ ነገርም ልናይ እንችላለን ያ ግን አይደለም ከደረሰብን አካላዊ ይሄና ህሊናዊ ፍልጠት ቁርጠት እኛ ኢትዮጵያኖች የሚገባል ሌላ ነው የሚገባል ሙሉ ነጻነት ነው የምንፈልገው ነጻነታችን መገፈፊል ባርነትን አንፈቅድም በውጭም በውስጥም ያለ ነው ባርነትን አንፈቅድም አናስተናግድም ትግላችን ይቀጥላል እስከ በተፈለገበት መንገድ የሚከፈለውን እንከፍላለን በተፈለገበት የትግል አቅጣጫ የሚፈለገውን የሚገባውን መስዋዕትነት ከፍለን ለልጆቻችን እንደኛ ተንከራቶ ተበሻክቶ ተዋርዶ እንዲኖር አንፈልግም በስነ ስርዓት ሁሉም ዜጋ በኩል የሚኖርበት ኢትዮጵያን ለመፍጠር ትግላችንን እንቀጥላለን ተጀመረ እንጂ አላለቀም አሁንም በአድማስም ዋሽንግተን ዲሲ በሰሜን አሜሪካ የሚገኝ ህዝብ ለሰሜን አሜሪካ እግር ኳስ ፌዴሬሽን አንድ ምንናገረው አብረን ነው ምንሰራው አብረን ታግለናል ከማን ፈልቀቀን እንዳመጣው ታቁታላችሁ ምን አደረግን ለማለት አይደለም እዚህ ላይ በበረዶም በቃጠሎ ጻሃይም ተሰልፈን ከጥቂት ቀማኞች ያስጣለውን የኢትዮጵያ ፌዴሬሽን የኢትዮጵያን የኛ አድባራው ጋር የሆነው ፌዴሬሽን በምንም ታምር ልታስደፍሩ አትችሉም አቶ አብይ ሊመጡ ጠቅላይ ሚኒስትር አብይ ሊመጣበት ጊዜ አሁን አይደለም እሱም ያልተሸራረፈ ንጻነት ኢትዮጵያው ሲኖር ኦፍ ኮርስ ሊመጣ ይችላል ከተመረጠም ሊነግስላል ግን አሁን በምንም ታምር ምክንያቱም ይሄ ሰውዬ ከመጣ እነ ደብረ ጽዮንም እነ አቦይ ስብሐትም አጅበው ሊመጡ ነው እነ ወርቅ ነገበየው ታዲያ ምን ልናደርግ ነው እዛ ላይ ግብግብ ልፈጥር ነው ስለዚህ አንፈልግም በበኩል አልፈልግም ብዙዎቻችን ጓደኞቻችንም አንፈልግም እንደዚህ አይነት ጨዋታ ቆሙ ሁለት ቀን አሳዘናችሁናል ሁለት ቀን አምሯችን አውካችኋል ያልታሰበ ነገር አምጥታችሁ ልትከፋፍሉ ነው ወያኔ ደግሞ ይሄንን በመከፋፈሉ መንገድ ይኸው በሚጻፈውን እንመለከታለን ከወያኔዎቹ 3-4 ቦታ ተከፈላላችሁ ይያሉና ያን ከፈልም አንድነታችንና ጠንክር የፖለቲካ ድርጅታም ያመለካከት የዘር የሃይማኖት ቢሎን ወደ ጎን ተተን ኢትዮጵያችን ነጻ ለማውጣት ትግላችን ባንድነት እንቀጥል የፊታችን ኮር በኋላም ጁላይ የሚደረገውን አመታዊ ሰሜን አሜሪካ እግር ኳስ ፌዴሬሽን ይዘጋጀው ላይ ባንድ ላይ ሆነን በህብረት ሆነን ሰንደቅ ዓላማችን እናውለብልም ነው የምንለው ሌላ መደሰቻ የለንም ቫኬሽናችን እሱ ነው ኤምባሲያችን እሱ ነው በአመት አንድ ጊዜ 7 ቀን ብቻ ምንጨፍርበት እንደ ክብረ በዓል እንደ መካ መዲና እንደ ኢሬቻ ምናከብረው ስፖርት ፌዴሬሽን አታውቁ አትሸቅቡን ውስጣችሁ ፌዴሬሽን ውስጥ እንደዚህ አይነት የተልመጠመጠ አድርባይነት ካለባችሁ አደግመዋለሁ አድርባይነት ነው እንጂ የህዝብን ስሜት ያማከለ አይደለም ዶክተር አብይ ስራቸውን ይስሩ ከ40 ሺህ በላይ ስረኞች አሉ እዛው ኢትዮጵያ ውስጥ እነሱን ያስፈቱ ወታደራጅ ታውጇል እሱን ያስነሱ አፋኝ ህግ አለ እሱን ይሰርዙ ነጻ ፕሬስ አለ እሱን ይልቀቁ ከዛ በተረፈ ደግሞ ከሚገባው አካል ከኢትዮጵያን በሙሉ የተጣጣ ግዛዊ ህዝባዊ መንግስት ወይም ግዛዊ ሽግግር መንግስት ሲመሰረት የዛን ጊዜ ወደ እርቅ መንገዱ ሊሄድ ይችላል ያውም ደግሞ በህግ 27 አመት በቀን በማታ ተቀጥቅጠን ተዋርደን አሁን ባንድ ቀን አንድ ሰው ኢትዮጵያ ስላለ እኛ ፌዴሬሽን መጥቶ መቀማት አለበት የለበትም አንስማማም የውከት መናሪያ እንዳታደርጉት ፌዴሬሽኑን ወይም ደግሞ እግር ኳሱን ይሄንን ላለው በጥሞና ነው የምናገረው ደብዳቤ የተጻፈላችሁን ከሆነ በጥሞና እናንተም ደብዳቤ መልሱ ይቆየን በሉ ያስገደደም የጻፈም አይመስለኝም ሰውየው ሰዎቹ ጻፈው አይደለም ከዚህ ውስጥ ነው ሸፍጠኞች አሉ የተራረፉ ርዝራዦች ሴላል ያላሙድ ሴል እነሱ ነው እነሱ አንድ መብት አላቸው ተጠራርገው ሌላ ፌዴሬሽን አቋቁሞ አዲስ አበባ ይሄዱ መቀለም ይሄዱ የፈለጉበት ይሄዱ ይሄን አታውቁን የኛ ነው በስደት ያፈራ ነው ሀብታችን ነው ስለዚህ አንፈልግም ተብሏል አንፈልግ አድምጡ ደግሞ እስከ መጨረሻው ድረስ ከእንደዚህ አይነት ውርደት ሌላ ነገር እንመርጣለን ሞታችን እንመርጣለን ባንገል እንኳን ስለዚህ ይሄን አስቡበት እንላለን በተረፈ መታዳምጡ ወንድሞቻችን እንኳን ደስ አላችሁ የደስታ ቀን ነው አንድ ወንድማችን አንድ ፖለቲካ ድርጅት አመራር 4 አመት የታሰረ አመቱ ሳይሆን የተያዘበት ሁኔታ ሰቅጣጭ በስደት ከመኖርበት በፈለገው የመንቀሳቀስ መጣለውና በእናላሙዲ አውሮፕላን ተጭኖ ታንቆ መጥቶ ይሄው እግዚአብሔር አስፈጣው ሞት ፈረደን እድሜ ልክ ግን የህዝብ አመጽ እንኳን አንዳንድ አርጋቸውን አይደለም ኢትዮጵያን ጠቅላላ እንደሚያስፈታት እምን ነው እግዚአብሔር የተመሰገነ ይሁን አልሐምዱሊላህ አንድነታችን ይጠንክርላለው አመሰግናለሁ ለምታደርጉት ነገር ደስታችሁ ደስታውን ያድርገው አሁንም ኢትዮጵያን በጸሎትም ማንንሳት በትግልም ማንንሳት ሀገራችን ነች መመኪያችን ነች
መመኪያችን ነች። ምን ተደረገ? በዚህ በ55 ቀን ዶክተር አብይ ልዩ ልዩ ነገሮችን ብንመለከትም እሱ ጅጅጋ ላይ ቆሞ ሲናገር 70-80 ኪሎ ሜትር እዛው ሀረርጌ ውስጥ ሂርና ላይ ነው ባልሳሳት አንዱ ወረዳ ውስጥ እርጉዟን አያንቱን ሬፕ ሊያደርጓት ሲሞክሩ ስትታገል በጥይት ገለዋታል። እርጉዝ ገለዋል። ዶክተር አብይ አምቦ ንግግር እያደረገ 100 ኪሎ ሜትር ርቀት ላይ ወለጋ ቄለም የሰባ ዓመት ሸማግሌ ተገለዋል። አበጠር የጎጃሙ አበጠር ጎጃሜን አማራውን ከአማራ እያፈናቀሉ ወያኔዎች አበጠር የሚባል ወጣት ልጅ ብልቱ ተሰልቦ በአይናችን አይተነዋል። ይሄ የሁላችንም ቁስል ሊሆን ይገባል። ይህ ባልሆነበት ወደ አደርባይነት ሄደን በቃ ምንም ነገር የለም ሰላም ሰላም እንዲመጣ እንፈልጋለን። ከእኛም በላይ ላሳር ፈላጊ ነገር ግን በእንደዚህ አይነት አይደለም ሰላም የሚመጣው። እንግዲህ አንድነታችን አጠንክረን በዓላችን ደግሞ ከወር በኋላ እናከብራለን። ስለዚህ አሁንም አደራ በሰሜን አሜሪካ የሚገኝ የዋሽንግተን ዲሲ የጋራ ግብረ ኃይል ስም በፊት ለፊት የምንማጠነው የማይሆን አስተሳሰብ የሚያውክ ነገር አምጥታችሁ የደረጋችሁት ነገር ትክክል አይደለም። እዛው ላስ አድርጓትና አስወግዱልን። አለዛ ግን በጣም ጠንክረን የውከት መናኸሪያ ነው የሚሆነው ዳላስ። አመሰግናለሁ። ደስታውን ያድርግልን። እግዚአብሔር የተመሰገነ ይሁን። በድጋሚ ለአቶ አንዳርጋቸው ጽጌ አባት ቤተሰቦች፣ እህቶች፣ ወንድሞች፣ ልጆች ባለቤት፣ እንደዚሁም ደግሞ የትግል ተከታዮች ሁሉናችሁም፣ እንዲሁ ደግሞ ለሁላችን ዲሞክራሲያን ኃይሎች በሙሉ የድል ቀን ነው። ደስ ብሎናል። ደስ ብሏችሁ ደስ ይበለን። ወደፊትም በሙሉ ተፈቶ ኢትዮጵያችን የሁከት ሳይሆን የሰላምና የነጻነት